ሰላም ጤና ይስጥልኝ ተወደዳችሁ ቤተሰቦቻችን ለተኩስና ታማኒ መረጃዎች ፍላጎታችሁ የምትመርጧት አናና ዲስ የሰዓቱን ጥንቅር ይዛ ቀርባለችም በቅድሚያ ራሶችን እንጠቆማችሁ ካውደው ጋር መረጃዎቻችን ስንጀምር ወደ ሃይቀ ተጭኖ የመጣው ወራሪ ባየር ኃይል ተመትቶ ወደመ ሲሆን ከ80 በላይ መኪና ከነታጣቂው መቃጠሉ ተሰምቷል በሌላኛው ትኩስ የጦር ግንባር መረጃ ህወት አስክሬኑን መቅበራቅቶት ከ2000 በላይ አስክሬን በመከላከያ ቀብራቸው እየተፈጸመ ነው ተብሏል የወገን ኃይል ከደሴ 30 ኪሎ ሜትር ላይ የፈጸመውን ገድል ምን ይመስላል የሚለውን ጨምሮ ያካተተ መሰማት ያለበት መረጃ አጃችን ደርሷል ሌላው የዛሬ አነጋጋሪ መረጃ ደግሞ ከግንባር ጠፉ የተባሉ የፋኖ አባላት ሃይቀ ከተማ ለውጊያ መገኘታቸው ነው ሁለቱ የፋኖ አባላት እንዴት ሊጠፉ ቻሉ ከሁለት ቀን በኋላ ሲተገኙበት አስገራሚ ታሪክ ምን ይመስላል የሚለውን በዝርዝር የምንመለከት ይሆናል ከዚህ ባሻገር የህወሓት መደብደብ ያናደደው የተባበሩት መንግስታት ማየር ድብደባው ምክንያት የርዳታው አውሮፕላን ማሳረፍ አልቻልኩም ሲል የሰነዘሩን ክስ ጨምሮ ሌሎችም ቁልፍ መረጃዎችን አሰናድተናላችኋል እስከ ፍጻሜው አብራችሁን ቆዩ በቀጥታ ወደ ዝርዝሮቹ አለፍን የህወሓት ወራሪ ኃይል ደሴንና ኮምቦልቻን የሚያዝ ህልም ሰንቆ ሃይቀ ከተማን ለመቆጣጠር ቋንጦ ከፍተኛ ቁጥር ያለው ተዋጊ አምጥቶ ቢዘረግፍም ያሰበውን መጨበጥ ግን አልተቻለም በማህበራዊ ሚዲያ ገባን ብሎ ያወራውን ድል መሬት ላይ ሊተገበር አልቻለም ይልቁንም ከእግረኛ ጦር ውጊያ ባለፈ የኢትዮጵያ አየር ኃይል መነዚህ ግንባሮች ህወሓት ኃይል አጥሮት ለመጨመር እያጓጓዘ የነበረውን ሁሉ እየመታና እየደመሰሰ ከፍተኛ ኪሳራ እያደረሰበት መሆኑን ያህንን አዲስ ዘጋቢዎች በመከላከያ የተፈቀደ መረጃ ዛሬ ላይ አደርሶናል ትላንትና ከዛ በፊትም ያናና ዲዘጋቢዎች በወሎ ግንባር ያለውን ውጊያ ከመከላከያ ሰራዊትና ከፋኖ እንዲሁም ከአካባቢውና ወሬዎች በማጣራት የተፈቀደ መረጃ ሲያደርስ ቆይቷል ትላንትና በማርያ አካባቢ ህዋት ትምርት ቤት ማቃጠሉን መረጃውን አደረሰው ነበር በዛሬ ግንባር ሁሉ ሃይቅ ደሴ ደላንታ ምን እንደተፈጸመ መረጃ ተናቅሯል ዛሬ ለሊት ላይ በሃይቅ አካባቢ በነበረው ፍልሚያ ኃይል ያጠረው የህወሓት ወራሪ ከ30 በላይ አይሱዚ መኪኖችን በታጣቂዎች ሞልቶ ለማስጠጋት ሲሞክር የኢትዮጵያ አየር ኃይል ድብደባ አድርሶበት ሙሉ በሙሉ ወድሟል አሁን ላይ ከእግረኛ ፍልሚያ ባለፈ አየር ኃይል የህወሓትን ተጨማሪ ኃይሎች እየተከታተለ በአየር መምታቱን ቀጥሎበታል እንደ ዘጋቢዎቻችን መረጃ አየር ኃይሉ ሐሙስ ሌሊት በወሰደው እርምጃ ወረባቦ ቢስቲማ 30 መኪና ጭፍራ ግንባር 25 መኪና ሰግለን ሚል የሚሻገር 27 መኪና ከነጥጫነው ኃይሉ ድባቅ ተመቷል ባይቅ በኩል ሀዊ የተመናመነ የሚገኘው ህዋት ቦሩ ሜዳ ዛሬ ጠንካራ ውጊያ ካሂዷል ሆኖም ህዋት ይዞት የመጣው ዙ 23 የአየር መቃወሚያ ጭምር የተደመሰሰ ሲሆን ከፍተኛ የሰብአዊና ቁሳዊ ኪሳራ መከናነቡን ዘጋቢዎቻችን ከስፍራው መረጃውን አድርሶናል በተለይ ቦሩ ሜዳ 1000 የሚበልጥ የህዋት ታጣቂ አስክሬን መከላከያ ካስለቀቀው ስፍራ ማግኘቱንና ህዋት የሞተበትን መቅበራ ቅጥሮት ወደ ኋላ በማፈግፈጉ መከላከያ እንዴት እንቅበራቸው የሚል ንግግር ላይ መሆኑን ዘጋቢዎቻችን ነግሮናል ህዋት ወደ ደሴ የገባለው በሚል እልህ የሄደበት ባለው ጦርነትም ከደሴ 30 ኪሎ ሜትር በላይ ርቀት ላይ በሚገኘው ቦርስላሴ አካባቢ ከትላንት ምሽት ጀምሮ ከባድ ውጊያ አድርጓል ሆኖም በመከላከያ በአማራ ልዩ ኃይል ፋኖና ሚሊሻ የተባበረ ኪሳራ ደርሶበት በቦርስላሴ አካባቢ ከ2500 በላይ የህወሓት አስክሬን ተገኝቷል መከላከያ ዶዘር አዘጋጅቶ የህወሓትን ሙት አስክሬን ለመቅበር ጉድጓዶችን እየቆፈረና በመቅበር ላይ እንደሚገኝ ዘጋቢዎቻችን ከመከላከያና ከአካባቢው ነዋሪ ያገኙትን መረጃ አድርሰውናል በጥቅሉ ደሴን አልሞ ቦርስላሴ የገባው የተስፋፊው ኃይል ሙሉ በሙሉ ተደምስሷል ትላንትና በአካባቢው ተጨማሪ ኃይል በተጠየቀው መሰረት ዛሬ መከላከያ በብዛት ተጭኖ ተጨማሪ ኃይል ማስገባቱንና በዚህ ደረጃ የህወሓትን ታጣቂ መቅበር እስኪያቅተው መጥቶ ወደ ኋላ እንዲሸሽ አድርጎታል ባይቅ በኩል ባለው ውጊያ ዛሬ ከሰዓት በኋላ ህወሓት ከ30 በላይ የአይሱዚ ጭነት መኪና ተጨማሪ ታጣቂውን ለማስገባት ሞክሮ በአየር ኃይል ተመቶ ወደ አመድነት ተቀይሯል አንድ አይሱዙ በአማካኝ 70 ሰው የሚጭን ሲሆን ከ30 መኪና በላይ ታጣቂ ወደመበት ህወሓት ወደ ኋላ ለመመለስ አፈግፍጓል ሃይቅን ለመያዝ ከመቋመጡ የተነሳ ህወሓት ቀደም ሲል ታጣቂውን በሌሊት ማመላለሱን ትቶ በቀን ጭኖ ለማምጣት ሲሞክር በግልጽ ታይቶ በአየር ኃይል ኪሳራው እንዲበዛ ተደርጓል በሌላ ግንባር በተለይ አምባሰል ወደ ኩታ በር ዘልቆ ለመግባት ዛሬ ሙከራ ያደረጉ ተስፋፊ ኃይልም ውድመት ቀምሷል ትላንትና ያናን ዘጋቢዎች በአማሪ የህወሓት ትምህርት ቤት ማቃጠሉን ዘግበው ነበረ ዛሬ በተመሳሳይ በዛው ግንባር ወደ ኩታ በር ለመግባት የሞከረው የህወሓት ኃይል ልዩ ስሟ ወርቃሪያ የምትባል ስፍራ በአየር ኃይል መደምሰሱን ነግሮናል የአካባቢውን ነዋሪ እጅግ ቁጥሩ የበዛ የህወሓት ታጣቂ አስክሬን እየረበሸን ነው ሲሉ በስልክ ማናገራቸውን ዘጋቢዎቻችን ከስፍራው ዘግበዋል
ህዋት በደሴ አቅራቢያ በሃይቅ ያለው ኃይሉን መመናመኑንና ወደ ኋላ ያፈገፈገውን መውጫ ማጣቱን ተናግሯል። አሁን ላይ በዛ ኃይል ህዋት ያለው በደላንታ ግንባር መሆኑን የሃናና ዲዘጋቢዎች ከመከላከያ ምንጮች የተፈቀደ መረጃ ደርሷል። የኃይል መመናመኑ ህዋትን 3-4 ብቻ ሆኖ በተራራ ላይ ተራርቆ እንዲተኩስ እንዳስገደደውና ያራራቁ በመተኮስ በተራራ ላይ ሰው እንዲመለስ በድንጋይ ቅርጽ በማስቀመጥ ሽንፈት ሽወዳ ለማድረግ መገደዳቸውን መታየቱንም ዘጋቢዎቻችን ተናግሯል። ያንን አዲስ ዘጋቢዎች በመከላከያ የተፈቀደ መረጃን በቀጣይ ቀናትም አቅም እንደፈቀደ ለእናንተ ማድረሱን ይቀጥላል። ወደ ተከታይ ርዕሰ ጉዳዮቻችን አለፍን። የህዋት መደብደብ ያናደደው የተባበሩት መንግስታት አዲስ ክስ ከፈተ። የደብደባ በመኖሩ የዳታ አውሮፕላኔን ማረፍ አልቻለም አለ። በያዝነው ሳምንት መጀመሪያ አንስቶ የኢትዮጵያ አየር ኃይል በመቀሌና አካባቢዋ ወታደራዊ ኢላማ ያላቸውን ቦታዎች ዛሬን ጨምሮ ለአምስተኛ ቀን ድብደባ አድርጓል። በዚህም ህዋት ለጦርነቱ ማሰባበሪያ እየተጠቀመበት የሚገኘውን የመገናኛ ማማ መሳሪያ ለማምረትና ለመጠገን እንዲሁም የከባድ መኪኖች ጥገና የሚደረግበት የመስፈን ኢንጂነሪንግ በከባዱ ተመቶ ወድሟል። አየር ኃይሉ በቀናቶች የሚወስደውን ድብደባ ቀጥሎ የመከላከያ የነበረና አሁን ህዋት ወታደሮችን የሚያሰለጥንበትን ካምፕ አመድ አድርጓል። ዛሬም ለአምስተኛ ቀን ድብደባ የቀጠለ ሲሆን ህዋት እንደሚያወራው ሳይሆን ኢላማ ወታደራዊ ነክ ተቋማት ላይ ብቻ መሆኑን በሚወጡ ምስሎችም እየታየ ነው። ታዲያ የህዋትን ደሴንና ኮምቦልቻን በመድፍ ደበድባለው ዛቻ ዝም ያለው የተባበሩት መንግስታት የአየር ድብደባው ግጭት ያባብሳል ሲል ከሰሞኑ መግለጫ አውጥቶ ነበረ። ጥቃቱ መቀጠሉንና በመቀሌ ያለው የህዋት ወታደራዊ አቅም ከጥቅም ውጪ መሆኑን ዛሬ ሲመለከት በሌላ ክስ ተመልሷል። ሮይተርስ ሁለት የሰብአዊ እርዳታ ሰራተኞችን ጠቅሶ እንደዘገበው የተባበሩት መንግስታትን የሰብአዊ እርዳታ የጫነ አውሮፕላን መንግስት በትግራይ ባካሄደው የአየር ድብደባ ምክንያት መቀሌ ማረፍ አልቻለም ሲል ሮይተርስ በዚህ ጉዳይ ሁለት ስማቸው እንዳይጠቀስ የፈለጉ ሰዎችን ማናገሩን ጠቅሷል። አርብ ዕለት የተካሄደውን የአየር ድብደባ ተከትሎ የተባበሩት መንግስታትና ሰራተኞቹ የሰብአዊ እርዳታ ለማድረስ አውሮፕላኑን ማሳረፍ አልቻልንም፣ በረራውን አቋርጠን ለመመለስ ተገደናል ሲሉ ክስ ያሰሙት ሮይተርስ ያናገራቸው ግን ስማችን አይጠቀስ ያሉት የተባበሩት መንግስታት እርዳታ ሰራተኞች የአየር ድብደባውን በህዋት ላይ የሚደረግ ሳይሆን መንግስት የእርዳታ ሰራተኞችን ለማስፈራራት የፈጸመው ነው ሲሉ ተዳምጧል። ወይ ጉዳይሉም የህዋት የጦር ካምፕ በተቃጠለ እርዳታ ሰራተኛ ቤት በኩል ማስፈራሪያ እንደሆነ እንደተረዳው ግራው ነው። መንግስት ነዳጅ ሞልቶ ጀት አስነስቶ ቦምብ ጭኖ መቀሌ ድረስ የሄደው የእርዳታ ሰራተኛን ለማሳቀቅ ነው እያሉ መዘገባቸው ታዲያ ለህዋት ያደረ ግልጽ ወገንተኝነታቸውን ያሳበቀ ነው። በድብደባው ዝም ከምንል የሆነ ምክንያት ሰጥተን እናውራ መስሏል። ይሁንና ከመንግስት በኩል ለዚህ ክስ መልስ ተሰጥቶበታል። ጉዳዩን በተመለከተ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ለሚዲያ እንደገለጹት በራሳቸው ምክንያት ካልሆነ በስተቀር የአየር ድብደባውና የሰብአዊ እርዳታ ጫኝ አውሮፕላን እንቅስቃሴ አይገናኝም ሲሉ መልስ ሰጥተዋል። አንደኛ ሰዓቱ የተለያየ ነው ያሉት የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ መዳረሻዎችን የተለያዩ ናቸው ሲሉ ተናግረዋል። መንግስት በአስቸኳይ ጊዜ መረጃ ማጣሪያ ዛሬ በገጹ ባወጣው መግለጫ ሌላው የአሸባሪው የህዋት ማሰልጠኛ ማዕከል ዛሬ የአየር ጥቃት ኢላማ ሆኗልም ብሏል። ማዕከሉ ለአሸባሪው ቡድን ወታደራዊ ስልጠና ከማዋሉ በፊት የፌዴሬ መከላከያ ማሰልጠኛ ማዕከል እንደነበረም በማጣሪያ ገጹ የሰፈረው አሁን ላይ የአሸባሪው ቡድን በዚህ ተቋም ውስጥ ወታደራዊ ስልጠና የሚሰጥበት የውጊያ ግንኙነት ኔትወርክ ያለበት ነውም ብሏል። ከሰሞኑ በመቀሌ የአየር ድብደባዎች እየፈጸመ መሆኑን መንግስት ልክ እንደ ዛሬ ሁሉ በይፋ የመረጃ ማጣሪያ ገጹ በኩል አስታውቋል። ታዲያ የተባበሩት መንግስታትና ሰራተኞቹ ለቅሶ ለማን ነው? የረባ ምክንያት እንኳን ማቅረብ ሳይችሉ እኛን ለማስፈራራት ነው ብሎ ማውራት ምን ይሉታል? ከነሴራቸው ተዝቦ ማለፍ ነው። በተያዘ መረጃ ህዋት የአየር ድብደባው አንዴ በመኖሪያ ቤት አንዴ በሆስፒታል ሲቀጥል ደግሞ በህዝብ መሰብሰቢያ ገበያ ነው እያለ ሲለፈልፍ የነበረው ውሸት መሆኑን ተጋልጧል። የአየር ድብደባው ኢላማ የህዋት ውሸት ተጋለጠ። የመቀሌ ህዝብ ሰላማዊ መፍትሄ ይፈልጋል ተባለ። አየር ጥቃት ከጠዋቱ 5:30 ላይ ከመቀሌ ወደ ደቡብ አቅጣጫ በተለምዶ መቀሌ ዩኒቨርሲቲ ኦሬድ ካምፓስ ተብሎ በሚጠራው አካባቢ መፈጸሙን የመቀሌ ዘጋቢያችን በስልክ ነገረን ሲል የጀርመን ድምፅ ዘግበዋል። የጀርመን ድምፅ ዘጋቢ የሆነው ሚሊየን በጥቃቱ በሰውም ሆነ በንብረት ላይ የደረሰውን ጉዳት መጠን ለማጣራት ቢሞክርም
ያገኘው መረጃ እንደሌለ ገልጿል። ወደ ሆስፒታል የመጣ ቁስለኛም የለም ብሏል። ይሁንና በዚህ ሳምንት በተደጋጋሚ የደረሰው የአውሮፕላን ጥቃት ወትሮም መድኃኒትና ነዳጅን በመሳሰሉ ሸቀጦች እጥረት፣ በመገናኛና በባንክ አገልግሎቶች መቋረጥ ለችግር የተጋለጠውን ህዝብ ይበልጥ ማስፈራትና ማስጋቱን ዘገባችን ጠቅሷል ይለናል። መኖሪያ ቤት ተመታ፣ ገበያ ላይ ጥቃት ደረሰ፣ የህዋት የውሸት ጫጫታውን እዛው ያለ ዘጋቢ ሆስፒታል አንድ ሰው ለመግባቱን ጭምር ተመልክቶ አጋልጧቸዋል። ህዋት በተጠናና በጥንቃቄ ሲቪሊያን ሳይነካ በተደረገ ድብደባ የደረሰበት ኪሳራ እጅግ አናዶታል። ለክስ የሚበቃ የሞተ የተጎዳ ሰው አለመገኘቱ የበለጠ አንገብግቦታል። ይህ መረጃ የህዋት ውሸት ከዛው ከመቀሌ ያጋለጠ ሆኗል። የተከበራችሁ የናና ዲስ ዩቱብ ቻናል ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።